በእርግጥ ማፈር በሁሉም ሰው ጋር ሊኖር የሚችል ነገር ነው። ችግር የሚሆነው ግን ግንኙነታችንን ማበላሸት ሲጀምርና እኛነታችንን የሚቆጣጠር ከሆነ ነው። በነገራችን ላይ ፍቅር በአይን አፋሮች ላይ ይበረታል። ምክንያቱ ደግሞ ስሜታቸውን አውጥተው አለመግለጻቸው ነው። ሰላም ጤና ይስጥልኝ። በኢትዮጲያም ሆነ ከኢትዮጲያ ውጭ ሆናችሁ በፍቅር ጎጆ የሚለቀቁ ማንኛውም ነገሮች የምትከታተሉ ውድና እንቁ ኢትዮጲያውያን ሁሉ አማን፣ ሁሉ ሰላም፣ ሁሉ መልካም። እኔም በጣም ደህና ነኝ። እናንተም በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ ወደ እናንተ ስመጣ አንድ አሪፍ ፕሮግራም ይዤላችሁ መጥቻለሁ። ለአይን አፋር ወንዶች መፍትሄው ምንድነው በሚል ርዕስ አሪፍ ፕሮግራም አዘጋጅቼላችኋለሁ። ወደ ፕሮግራሜ ከመግባቴ በፊት ግን ለመጀመሪያ ጊዜ ወደ የፍቅር ጎጆ የመጣችሁ የፍቅር ጎጆን ሰብስክራይብ ብታደርጉ የፍቅር ትምህርቶች እንዲሁም አዳዲስና ወቅታዊ ፕሮግራሞችን ቶሎ ማግኘት ይችላሉ። በፕሮግራሙ እንድትዝናኑ እንድትማሩበት እየጋበዝኳችሁ እስከ ፕሮግራሙ መጨረሻ ድረስ አብራችሁን እንድትቆዩላለሁ። ወንዶች ሴቶችን ቀርበው ለማውራት የሚፈሩባቸው ብዙ ምክንያቶች አሉ። ለምሳሌ ብትጨነግፍብኝስ የሚል ፍርሃት አለ። ማለት ሄጄ ማይሳካ ቢሆንስ የሚል ብዙ ኔጌቲቭ የሆነ አስተሳሰቦች አሉ። ሌላው ከፍተኛ ፍላጎት ማሳደር። አንድ ወንድ ቀርበ ማውራት አያስፈራህም፣ አንዲት ሴት ቀርበ ማውራት ግን ያስፈራሃል። አይደለም ራስህ ሄደህ ልታወራት እሷ መታ ብታወራ እንኳን አንደበት ሊከዳ ይችላል። ለምን? ፍላጎት ማሳደር አንድ ምክንያት ሊሆን ይችላል። ሌላ ምሳሌ ልስጥህ። አንድን ወንድ ቀርበህ ማናገር አያስፈራህም፣ ነገር ግን ያን ወንድ የሥራ ቅጥር ቃለ መጠይቅ እያደረገልህ ቢሆንስ? በትንሹም ቢሆን መፍራት አይቀርም አይደለ? ሴቶችን ቀርቦ ማናገር ያስፈራሃል? እንግዲያውስ ዛሬ 6 መንገዶችን በመጠቀም ሴት ልጅ እንዴት በቀላሉ ማውራት እንደምትችልና አይን አፋርነትን እንዴት መቀነስ እንደምትችል አሳይሃለሁ። የመጀመሪያው ነገር ቀስ በቀስ እንቁላል በእግሩ ይሄዳል አይደል የሚባለው። በአንድ ቀን ከአይን አፋርነት መላቀቅ ይከብዳል። በየቀኑ 2 ወይ 3 እንግዳ ሰዎችን ማውራት ልመድ። የግድ ያዋቂ ወይ የፈላስፋ ንግግር መናገር አይጠበቅብህም። ዋናው ነገር ሰው ማናገር መልመድህ ነው። ከሰዎች ጋር ስታወራ ቦምብ የሆነ ንግግር እየተናገርክ ወዲያው አሳማኝ ሰው መሆን ላይጠበቅብህ ይችላል። ግን እሱ ደረጃ ለመድረስ በየቀኑ ከተለያዩ ሰዎች ጋር መገናኘትና የሐሳብ ልውውጥ ማድረግ በጣም አስተዋጽኦ ትልቅ ነው። ሁለተኛው መጠንከር አለብህ። ማለት አይን አፋርነትህን ማሸነፍ አለብህ። ደግሞ ትችላለህ። ግንኙነቶችህን እየጎዳብህ ስለሆነ ተግባቢነትህን መጨመር ይኖርብሃል። ደስ የማይል ስሜት ሊፈጥርብህ ወይ ሊያስፈራ ይችላል። አይዞ ቀስ በቀስ ፍርሃትም እልም ብሎ ይጠፋል። በሐሳብህ ውስጥ አይን አፋርነትን ለመቅረፍ የምታደርገው ያንተ አስተዋጽኦ በጣም ትልቁ ነው። ማለት መወሰን አለብህ። ያ ስሜት ትክክል እንዳልሆነ አምነህ ወደሚቀጥለው መንገድ ወይም ደግሞ ከአይን አፋርነት መውጫ መንገዱን መያዝና መምረጥ ይኖርብሃል ማለት ነው። ሶስተኛው የሰውነት እንቅስቃሴ ቋንቋህን አስተካክል። በጣም በተደጋጋሚ ጊዜ እናገረዋለሁ ይሄን ነገር። የሰውነት ቋንቋ ወይም የሰውነት የአካል እንቅስቃሴ ቋንቋ በጣም ትልቁ ሚና ይጫወታል በፍቅር ግንኙነት ውስጥ። ስትራመድ ትጎብጣለህ፣ መሬት እያየ አቀርቅረህ ነው የምትሄደው። እንግዲያውስ እሱን ማስተካከል ይኖርብሃል። እንቅስቃሴ በራስ መተማመንህን የሚያሳይ መሆን አለበት። ሁል ጊዜ ቀጥ ብለህ ተራመድ። በዚያን ሰዓት በራስ መተማመንህን እየገነባኸው የምትሄደው ያኔ ነው። ፈገግ ማለት ልመድ። ፈገግታ ሁሌም አይጠገብም። በፈገግታ ብዙ ነገር ማሸነፍ ትችላለህ። እንደዚህ በምታደርግበት ጊዜ አንጎልህም ይህን ተቀብሎ ትክክለኛ ሆርሞኖችን ያመነጭልሃል። ከአይን አፋርነት የመውጣትህን ነገር እውን እያደረግከው ትመጣለህ ማለት ነው። ሌላው ተግባቢ ጓደኞችን ያዝ። ፈጣን ጓደኞች ካሉህ በቀላሉ የአይን አፋርነት ቅርፊትህን በቀላሉ ሰብረህ እንድትወጣ ይረዱሃል። ስለዚህ በቻልከው መጠን ከተግባቢ ሰዎች ጋር ለመዋል ሞክር። አምስተኛው ሐሳብ መሸነፍ የለብህም ወይም እጅ እንዳትሰጥ።
ቀርቦ ማውራቱ የሚያስፈራ ነገር ሆኖ ሊሆን ይችላል። እንዳልኩ የማይመች ስሜትም ሊፈጥርብህ ይችላል። በዚህ የተነሳ ግን እጅ እንዳትሰጥ ወይም ይቅርብኝ እንዳትል። የሷ ምላሽ ሲያሳስብ ቀርበ ማውራት ልመድ። ቀርበ ስታወራ ነው ሁሉንም ነገር ማስተካከል የምትችለው። አንድ ነገር ቀርበ ሳትሞክረው ሳታየው እንዴት ስለዛ ነገር በእርግጠኝነት መደምደም ትችላለህ? ምናልባትም እሷ ጋር ካንተ የበለጠ ስሜት ሊኖር ይችላል። ነገር ግን አላወጣችሁም። የሴትነትም ነገር ይዟል ሊሆን ይችላል። ያንን ማስተካከል ወይም ቀርቦ አናግሮ ወደዛ ነገር ውስጥ መግባት ያለበት ግዴታ አንተ ጋር ነው። ስድስተኛ ደስ የሚልህን ነገር አድርግ። የምትወደው ነገር ምንድነው? የምትወደው ነገር ከለየህ በኋላ ተመሳሳይ ፍላጎት ካላቸው ሰዎች ጋር መዋል አለብህ። ማለት ከነሱ ጋር ስትውል ነው ያንተን ስሜት ለማስታገስ የምትሄደው። ይህንን በደንብ አስብበት። አብረሃቸው የምትውላቸው ሰዎች ለባህሪህ ትልቅ አስተዋጽኦ መኖራቸውንም አትዘንጋ። የምትወደውን ነገር ስትሰራ በጣም ትደሰታለህ። በምትደሰትበት ጊዜ ደግሞ ማፈር አትችልም። ስለዚህ ይሄን አድርገህ ደስ የሚልህ ነገር በማድረግም ከአይን አፋርነት መውጣት ትችላለህ ማለት ነው። በአጭር ጊዜ ውስጥ እንዴት ራስን ከአይን አፋርነት ማውጣት እንደምትችል ባጭሩ አቅርቤልሃለሁ። አሁን ካንተ የሚጠበቀው ያልኩህን ማድረግና መለወጥ ብቻ ነው። እንግዲህ ዛሬ ፕሮግራሜ ይሄን ይመስላል። ላይክ እንድታደርጉት ከተመቻችሁ፣ ካልተመቻችሁም ዲስላይክ ማድረግ ይቻላል። እባካችሁ ያላችሁን አስተያየት ኮሜንት ላይ ጻፉልኝ። የእናንተ ኮሜንት ምክንያቱም ያበረታኛል እኔን ወይም ያነቃቃኛል የተሻለ ስራ እንድሰራ አቅም ስለሚሆነኝ ያላችሁን አስተያየት ኮሜንት ላይ ጻፉልኝ። እንዲሁም እንዲቀርብ የምትፈልጉት እንዳቀርብላችሁ የምትፈልጉት ሐሳብም ካለ ኮሜንት ላይ መጻፍ ትችላላችሁ። እኔ ያቀርብላችኋለሁ። በሚቀጥለው ፕሮግራም እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ።